ጤና ይስጥልኝ። ከኢሳት አዲስ አበባ ስቱዲዮ የኢሳቱን ዜናዎች እናቀርባለን። ከዜናዎቹ ጋር ቅድስት አሰፋ ነኝ። ራእይ ለኢትዮጵያ ሰባተኛ ጉባኤውን በአዲስ አበባ ማካሄድ ጀመረ። ለሁለት ቀናት የሚቆየው ራእይ ለኢትዮጵያ ሰባተኛ ጉባኤ ላይ የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሂሩት ወልደማርያም ተገኝተው የመክፈቻ ንግግር አድርገዋል። ከምሁራን ብዙ እንደሚጠበቅና በኮንፈረንሱም ጠቃሚ የሆነ ምሁራዊ ጥናቶች እንደሚቀርቡ እምነታቸው መሆኑን ሚኒስትሯ ተናግረዋል። እዮብ ደመቀ ተጨማሪ አለው። ሰባተኛው የራእይ ለኢትዮጵያ ጉባኤ በአዲስ አበባ በተጀመረበት የመጀመሪያው ቀን ላይ ከአሜሪካና ከተለያዩ አህጉራት የተሰባሰቡት ምሁራን ለአገርና ለሕዝብ የሚበጅ ያሉትን ምሁራዊ ሐሳብ ያካፈሉበት መድረክ ተካሂዷል። ጉባኤውን በይፋ መጀመሩን ያበሰሩት የሳይንስና ቴክኖሎጂ ትምህርት ሚኒስትር ዶክተር ሂሩት ወልደማርያም ጥልቅ የሆነ ምሁራዊ ውይይት እንደሚደረግ አምናለሁ ብለዋል። አገሪቱ አሁን ካለችበት አጣብቂኝ የፖለቲካ የኢኮኖሚና የማህበራዊ ቀውስ ልትወጣ የምትችልበትን ምሁራዊ ሐሳብ ከመካፈል በዘለለ ለፖሊሲ አውጪዎች ግብአት እንደሚሆን የታመነበት ጥናታዊ ጽሑፎችም ተስተናግደዋል። በጉባኤው የመጀመሪያው ቀን ከቀትር በፊት በነበረው መርሃ ግብር ፕሮፌሰር ሰይድ ሐሰንና ፕሮፌሰር ሚጋ ነጋሽ በጋራ እንዲሁም ፕሮፌሰር ጌታቸው መታፈሪያ ጥናታዊ ጽሑፋቸውን አቅርበዋል። የጥናታዊ ጽሑፋት ኩራቱ አገሪቱን እንዳቆረቆዛት ምክንያት በሆነው ሙስና ላይ ያደረገ እንደነበርም ታውቋል። ሙስና ከላይ ነግሶ ስለሚገኝ መፍትሄውም ከላይ ነው በሚል ለተነሱት አስተያየቶች ባሻገር ሙስና ከታችም ሰፍኖ እንደሚገኝና ከመሬት ወረራ፣ ከታክስ መሰወር፣ ከህጋዊ ነጋዴዎችን በህገ ወጦች ማጥፋትስ የሙስና አካል አይደለም ወይ ብሎ አንደኛውን ጥናት አቅራቢ ፕሮፌሰር ሰይድ ሐሰንን ኢሳት ጠይቆ የሚከተለው ሳግኝቷል። በኔ በአመለካከት ኢትዮጵያ ውስጥ ያለ ሙስና ከላይም ከታችም ያለ ሁለት ነው። ቢሮክራሲያዊ ሙስና ምንለው ታታች ያለ ነው። ጠቅላላ ህብረተሰቡን ያዘ ከታች ከገበሬ ማህበር ጀምሮ አለቃ ጀምሮ እስከ ላይ ነው እስከ ሚኒስትሮች ድረስ ያለው ጉብን ሙስና ቢሮክራሲያዊ ወይም አስተዳደራዊ ሙስና ይባላል። ሌላው ደግሞ ታላይ በመሪዎች ተጠልፎ የሚወሰደው ሙስና በቃ የመሪዎች ዘራፊ አገር ነጣቂና ህግንም ያወጣሉ ህግንም እንዳስከብራል የሚሉ ሰዎች ነጋዴዎች ናቸው። እርሶና ፕሮፌሰር ሚጋ ነጋሽ በጋራ እንዲሁም ፕሮፌሰር ጌታቸው ታፍሪያ ባቀረቡት የጥናታዊ ጽሁፍ ላይ ሙስናን እላይ ያለውን ወይም በመገናኛ ብዙሃን ተደጋግሞ የሚነገረውን ብቻ ነው የሰማ ነው። አንድ ሰው ምንም ሳይኖረው መሬት በብዙ ሺህ ሄክታር ተሰጥቶት ከልማት ባንክ ብድር ተሰጥቶት ወደ ሀብት የሚገሰግስበት ሁኔታ ይታያል። እንዲሁም ደግሞ ታክስ መሰወሮች አሉ፣ ታክስ የማይከፍሉ ሰዎች አሉ። ትልቁን ነጋዴ ወይ መካከለኛውን ነጋዴ የማዳከም የንግድ ስራዎች የሚሰራባቸው እነዚህ ሙስና ተብለው አይገለጹም? ልክ ነው። እንግዲህ የኢትዮጵያ በተመሳሳይ ዜና የራእይ ለኢትዮጵያ ሰባተኛ መደበኛ ጉባኤ ላይ የኢትዮጵያ ወቅታዊ ሁኔታንና በተለይ ቀጣይ የሚኖረው ሽግግር ላይ ስለሚገጥም ተግዳሮት ጥናታዊ ጽሑፍ ቀረበ። ከካድሬ ፖለቲካ መላቀቅና በእውቀት ፖለቲካ መተካት እንዳለበትና ህገ መንግስታዊ ችግሮችና ህገ መንግስታዊ ያልሆኑ ችግሮች መለየት እንዳለባቸውም ተገልጿል። እዮብ ደመቀ ዝርዝራለሁ። አዲስ አበባ ከተማ ውስጥ ራእይ ለኢትዮጵያ ጉባኤ በተካሄደበት ወቅት በሁለተኛው ምሁራንን ያሳተፈ መድረክ ላይ ወይዘሪት መስከረም አበራና ዶክተር ተሾመ ታደሰ ጥናታዊ ጽሑፍ አቅርበዋል። ወሳኝ ችግሮች ሳይፈቱ በችግር ላይ ስለምንገኝ በሽግግሩ መፈታት አለባቸው ያለችው ወይዘሪት መስከረም ችግራችን ከአንድ የፖለቲካ ፓርቲ አቅምና ችሎታ በላይ መሆኑን ያጠናቸውን ጥናት ባቀረበች ጊዜ አስረድታለች። የካድሬ ባህል እውቀትን አልፎ በመሄዱ በእውቀት መተካት አለበት የሚለው ጥናታዊ ጽሑፏ መንግስት ሊያደርግ የሚገባው ሶስት መሰረታዊ ነገሮች ሀገር ማረጋጋት፣ ኢኮኖሚውን መምራት፣ ብጥብጡን ማስቆም ነው ብላለች። በዚሁ የምሁራን ስብሰባ ላይ መሬትን በተመለከተ በጥናቷ ከዳሰሰችው በተጨማሪ በተለይ ለኢሳት የሚከተለው ተናግራለችም። ጥናቶች አድርጌያለሁኝ፣ የተለያዩ መዛግብትን አይቻለሁኝ። ይቻላል ነው። በሌሎች ሀገሮች በእርግጥ የሽግግር መንግስት ቢኖር የተሻለ ነው። ግን አሁን እኛ ያንን ሌሰን አልፈን ያሁን ያሻግራለሁ የሚል መንግስትም መጥቷል። ሚንስ ወደ ተሻለ ነገር ይወስዳለሁ የሚል ማለት ነው። ስለዚህ በዛ ያንን በመጠቀም ምን እናርግ ነው እና ያለ ሽግግር ማለት ከላይ ያለው መንግስት እንዳለም ግን ዋና ችግሮችን ማለት አገሪቱ ዲሞክራሲያዊ እንዳትሆን ያደረጉ ነገሮችን ማስተካከል ይቻላል ነው።
እነዛ ነገሮች ምንድናቸው የሚለው ነገር መጀመሪያ ከታየ ከተፈተሸ እና እዛ ላይ ሜጀር መውሰድ ከተቻለ መሻገር ይቻላል። ምክንያቱም ከዚህ በፊትም በአገሪቱ የተለያዩ ሽግግር መንግስቶች ተደርገዋል እና ግን እነዛ ሽግግር መንግስቶች ስላሉ ብቻ ሽግግር አልመጣም። አሁን ደግሞ ሽግግር መንግስት ስለሌለ ይግድ ሽግግር አይመጣም ማለት አይቻለም። ባለው ሁኔታ መጠቀም አለብን ከሚል አንጻር ነው የኔ እንትንና ምን ይደረግ ለሚለው ሁለት የመሸጋገሪያ ነገሮችን አንስቻለሁ። ህገ መንግስት ድጋፍ ያላቸውና ህገ መንግስታዊ ድጋፍ የሌላቸው ግን የፖለቲካ ባህላችን ላይ የሚያጠረጥሩ ችግሮችን እነሱ ማየት አንዱ የጎሳ የዘር ፖለቲካው፣ ሁለተኛው የመንግስት ቅርጽ ፓርላመንታዊ የሚለው ራሱ ትንሽ ችግር አለው ከኛ ሀገር ባህል ጋር ሲሄድ በራሱ ችግር ባይሆንም ማለት ነው። እና ሌላው ነገር ደግሞ የመሬት ጥያቄ እነሱ በህገ መንግስቱ ከተሻሻሉ እነዚህ ነገሮች ተወግደው ነው ወይም ተቃለው ነው ወደሚመጣው መንግስት በመርጫ ለሚ በፌደራል ቤቶች ኮርፖሬሽን የተወሰደው የዋጋ ማሻሻያ የህዝብን ገቢና የተቋማትን ሚና ያላገናዘበ በመሆኑ መንግስት እርማት እንዲወስድ የመላው ኢትዮጵያ አንድነት ድርጅት አሳሰበ። የኪራይ ዋጋ ጭማሪው ህዝብን ወደ አላስፈላጊ ትርምስ ሊወስድ ይችላል ሲል መኢአድ ስጋቱንም ገልጿል። በረከ ዘላለም ተጨማሪ አለው። የመላው ኢትዮጵያ አንድነት ድርጅት በመህፃሩ መኢአድ የፌደራል ቤቶች ኮርፖሬሽን ከቀናት በፊት ያደረገው የዋጋ ማሻሻያ ተገቢ አለመሆኑን ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። መኢአድ በመግለጫው እንደዘረዘረው በኮርፖሬሽኑ የተወሰነው የኪራይ ጭማሪ በአስቸኳይ እንዲነሳ ጠይቋል። ለምን ፓርቲው ይህንን እንዳለ በጋዜጠኞች ለተጠየቀው ጥያቄ መኢአድ ምላሽንም ሰጥቷል። ከ690 ብር 40685 ነው የሆነው። እኛ እንደ መላው ኢትዮጵያ አንድነት ድርጅት መንግስትም ሆነ ግለሰብ የቤት ኪራይ ጭማሪ አድርግ ማለታችን አይደለም። መንግስት እኮ እንደ መንግስትነቱ ለህዝብ ማሰብ ይኖርበታል። የኪራይ ጭማሪውን ተከትሎ በአንዳንድ ስግብግብ ነጋዴዎች አላስፈላጊ የዋጋ ጭማሪ መደረጉም ከተማውን የሚያተራምስ ድርጊት በመሆኑ መንግስት የዋጋ ማስተካከያና ጥብቅ ቁጥጥር እንዲያደርግ ፓርቲው አሳስቧል። የመኢአድ ፕሬዝዳንት ዶክተር በዛብህ ደምሴ እንዳብራሩትም የዋጋ ጭማሪው የፖለቲካ ፓርቲዎች ባሉባቸው ጽህፈት ቤትም ተግባራዊ መደረጉን አንስተዋል። በኢትዮጵያ የሚገኙ የፖለቲካ ፓርቲዎች የንግድ ስራ ላይ እንዲሰማሩ በአዋጅ የማይፈቀድ ቢሆንም ገዢው ፓርቲ ኢህአዴግ የተለያዩ ተቋማትን አደራጅቶ ትርፋማ ስራ ሲያከናውን እንደነበረ በመንደርደሪያነት አንስተው ነግዶ አትራፊ ያልሆነው ፓርቲያችን ላይ ከፍተኛ የኪራይ ብር እንድንከፍል ተወስኖብናል ብለው ድርጊቱ የፖለቲካ ፓርቲዎች ለለውጡና ለዲሞክራሲ ትግል ያላቸውን እንዳያበረክቱ የማድረግ ሂደት ሲሉ ገልጸውታል። የፓርቲው ምክትል ፕሬዝዳንት አቶ ሙልጌታ አበበን በበኩላቸው በኪራይ ጭማሪው ላይ ፓርቲያቸው ቅሬታ ሳይሆን ከቅሬታ በላይ የሆነ ጥያቄ እንዳለው ማስታውቀዋል። አፋጣኝ የማስተካከያ እርምጃ እንዲወሰድም አሳስበዋል። ምህዳሩ ሰፍቷል ከተባለ ከዚህ ነው የሚጀምረው። በነጋዴ ካሬ ሂሳብ አስቦ ለፖለቲካ ፓርቲዎች አይደለም ለመያድ፣ ለማንኛውም የፖለቲካ ፓርቲ በካሬ ሜትር አስቦ ኪራይ መጨመር ፍታዊ አይደለም፣ ፈጽሞ ፍታዊ አይደለም። ፓርቲዎችን ከማገዝ ይልቅ ወደ ማጥፋት አንዱ እርምጃ ነው። አርቲስት ሻምበል በላይነህ ከ30 ዓመት የስደት ኑሮ በኋላ ዛሬ ወደ አገሩ ተመልሷል። በራስ ቲያትርም የእንኳን ደህና መጣህ አቀባበል ተደርጎለታል። ጎበዝ ሲሳይ ተጨማሪ አለው። አርቲስት ሻምበል በላይነህ ከ30 ዓመት የስደት ኑሮ በኋላ ዛሬ አዲስ አበባ ሲገባ የቀድሞ የሙያ አጋሮቹና ወዳጅ ዘመዶቹ አቀባበል አድርገውለታል። አቀባበል ያደረጉለት አርቲስት ደበበ ሸቱ፣ ሙሉ ገበየሁ፣ ፀሐይ ዮሐንስና ረዳት ፕሮፌሰር ነብዩ ባዬ ሲሆኑ አርቲስት ሻምበል አሁን በመጣው የፖለቲካ ለውጥ ውስጥ የበኩሉን አስተዋጽኦ ማድረጉን ገልጸዋል። ሻምበልን ለየት የሚያደርገው ነገር አንድ ጊዜ ወስኖ ገብቶበት ለዚያው ለቆመለት ዓላማ ብቻ ጀግኖ የቆየ የሙያ ወንድማችን ነው። በመጨረሻም ታሪክ ፍረደን የሚለውን የቅርብ ጊዜ ስራውን መድረክ ላይ በመጫወት ታዳሚውን አዝናንቷል። እነዝራይ ድረስ አሉላ አባነካ ይሁኖ ሲቀር የለፉበት ዋንካ ዮሐንስ ምን ይልክ ቴድሮስ አንበሳው የተከሉት ፍሬ ሲጠፋ ዝመራው አረመነህንባል አረመነህናውጋ እንን ወለሆ ታሪክ ስናሳታ ሀዋጋ እንዲከወለ
ታሪክ ይፍረደን አሁንት ይፍረደን ያውጭ ዜና ፈረንሳይ በቀድሞ የሩዋንዳ ፕሬዝዳንት ጁቬናል ሀብሪማናን ዙሪያ አስተዳደግ የነበረው ምርመራ አቋረጠች። ምንም እንኳን የፈረንሳይ ዳኞች ምርመራው እንደሚቋረጥ ቢናገሩም በምን ምክንያት እንደተቋረጠ የተባለ ነገርም የለም። በሩክሽ መልስ ዝርዝር ዘገባለሁ። እንደ አውሮፓውያን አቆጣጠር በ1994 ፕሬዝዳንት ጁቬናል ሀብሪማን በአውሮፕላን እየተጓዙ ሳለ ሚሳኤል ተተኩሶባቸው ህይወታቸው አልፏል። የፕሬዝዳንቱን ህይወት ማለፍ ተከትሎ በወቅቱ በሩዋንዳ ከፍተኛ የእርስ በርስ ጦርነት ተከስቷል። ፕሬዝዳንቱ ህይወታቸው ካለፈ ከአራት አመታት በኋላ በሟች ቤተሰቦች ጥያቄ የፈረንሳይ መንግስት ሚሳኤሉ ማን እንደተኮሰው ምርመራ ጀመረ። የፈረንሳይ ፍርድ ቤት ጠያቂ ያደረገው በአሁኑ የሩዋንዳው ፕሬዝዳንት ፖል ካጋሜ የሚመሩ የቱሲ አማጽያን ሲሆን በተጨማሪም የፕሬዝዳንቱ የቅርብ የሚባሉ ሰዎች ላይም የእስር ማዘዣ አውጥቶባቸው ነበር። ሆኖም ግን ክሱ ባለፈው ሳምንት ተቋርጧል። ምንም እንኳን በቂ መረጃ ባይኖርም የፈረንሳይ አቃቢ ህግ ለክሱ በቂ ማስረጃ ባለማግኘቱ ክሱ እንደተቋረጠ ቢቢሲ ዘግቧል። የፕሬዝዳንት ጁቬናል ሀብሪማን ሞት ተከትሎ በተነሳው የዘር ጭፍጨፋ 800 ሺህ ቱሲዎችና በርካታ ሁቶች ተገለዋል። የሁሱ ጎሳ አባል የሆኑት ፕሬዝዳንት ጁቬናል ሀብሪማን ከቱሲ አማጽያን ጋር የሰላም ስምምነት አድርገው ወደ ሩዋንዳ ዋና ከተማ ኪጋሊ እያቀኑ ሳለ ነበር ሚሳኤል የተተኮሰባቸው። በወቅቱ በአውሮፕላን ውስጥ የነበሩ ሰዎች ሙሉ በሙሉ ህይወታቸው አልፏል። ፈረንሳዊ ዳኛ ዣን ሉዊስ እንደ አውሮፓውያን አቆጣጠር በ2006 ፕሬዝዳንት ፖል ካጋሜ የሚሳኤል ተኩሱን እንዳዘዙ ተናግረው የፖል ካጋሜ አጋሮች እንዲታሰሩ ጥያቄ አቅርበው ነበር። የክሱ ሂደት በፈረንሳይና በሩዋንዳ መካከል ያለውን የሁለትዮሽ ግንኙነት አሻክሮትም እንደነበር ምሁራኖች ይናገራሉ። ፕሬዝዳንት ፖል ካጋሜ ፈረንሳይ የሁሱ አስተዳደርን ትደግፋለች፣ በዘር ጭፍጨፋውም እጇ አለበት ሲሉ ወቅሰዋል። ከሚመለከተው አካል በጉዳዩ ላይ በቂ ማስረጃ ባይቀርብም በስልጣን ላይ ያሉት የፖል ካጋሜ መንግስት የምርመራ ውጤት የሚያሳየው ሚሳኤሉ የተተኮሰው ከሁሱ ካምፕ እንደሆነ ነው። የዘገባው ምንጭ ቢቢሲ ነው። ከኢትዮጵያ ሳተላይት ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶች ጋር መልካም ቆይታ።